ቤቱም የተሰራው አነስተኛ ነገር ነው። አሁን ደግሞ የሕፃናቱ ሁናቴ እያለቀ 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 ትምህርታቸውን ጨርሰው ወደ ስራ ይገባሉ። ያሉትም ደግሞ በየቦታው በየዘመድ ዘንድ ሄደው መኖር አለባቸው የሚል ሀሳብ አለ። ለመጀመሪያው ጊዜ እርዳታውን የሚሰጡ ጀርመኖች ነበሩ። ጀርመኖች እንዳሁኑ ያደርገው እንጂ ብዙ ገንዘብ ነበራቸው። አሁንም ደህና ናቸው። በእነሱ ብዙ እርዳታ እናገኝ ነበር። እነሱ ብዙዎቹ ወደ ዘመድ ሄደው ይረዱ የሚል ሀሳብ አለ። ሁሉም ነገሩ አቆመ። እሱ ካቆመ በኋላ ሁናቴውን ግሪኮች ተረከቡ። ግሪኮች ግን በጎ ፈቃድ ነው እንጂ ያላቸው ብዙ ገንዘብ የላቸው። ብዙ ፈቃድ አላቸው፣ ብዙ ፈቃድ አላቸው፣ ግን ብዙ ገንዘብ ደግሞ የላቸውም። የእነሱም እያነሰ እያነሰ መጥቶ አሁን አነስተኛ ሆነ። ቦታው ግን ሰፊ ነው፣ ሰፊ ነው። ይህን ቦታ ምንድን ነው ተፈላጊ ስለሆነ እምገረዳዳርም ስለሆነ መንግስት ቦታውን ለግሉ ይፈልገዋል። ለባህል ሀብቶች እየሰጠ ቦታውን አስረክቶታል። ነገር ግን አገረ ስብከታችን ልጆቹንም ቦታውን ተረክቦ ልጆቹን ማሳደግ ቦታውን ማልማት አለበት በሚል ሁናቴ ልጆቹን እርዳታ ጀምረናል። ቦታውንም እንደውም እንዳያችሁት ነው። ቦታው ላይ የሚገኝ አንድ ሰው አለ፣ ሶም ሰሆን እነሱ ቦታውንም ልጆቹን አንሰጥም በሚል ሁናቴ ሲከራከሩ ቆይተዋል። አሁን ግን እየተቸነፉ ይመስለናል። እዚህ ከሆነ በኋላ አሁን ግን ቦታ ማልማት አለብን በሚል ሁናቴ ያያችሁትን ህንፃ እያስገነባን ነው። ትልቅ ዘመናዊ ህንፃ ነው። የኤነርጂ አዳጅ ማደያም እያሰራን ነው። እዚያ የከፈቀደ እንግዲህ ከሚመጣው ሁለት ዓመት በኋላ ምናልባት ስራው አልቆ እናስመርቅ ይሆናል። ከመጣሁበት ጊዜ ጀምሮ እሳቸው ከኛ የተለዩበት ጊዜ የለም። ህይወታቸውን ሙሉ ህይወታቸውን ከኛ ጋር ያሳለፉት እንደ ጳጳስም እንደ ሊቀ ጳጳስም ሳይሆን እንደ አባት። እሳቸው እመምኔትም ናቸው። አባታችን ለኝ እሞይስነ ቢሆኑም ቦታም ቢዙ ከሞይስነ ከመምኔት በላይ ለእኛ የሚያስቡ የሚቆረቆሩ እንደ ሴት ሆነው ለሴት የሚያስፈልጋትን እንደ አባት ሆነው እንደ ልጅ ሆኖ የሚያስቡልን ነው። በስጋም በነፍስም በመንፈሳዊ ህይወትም በስጋ ህይወትም አባታችን ለዚህ ገዳም ለእኛ ለሴቶቹ በተለይ የተለዩ ናቸው። አፈር ጠርገው ቁልቋል መንጥረው እንደ ጳጳስ ሳይሆን እንደ ተራ መነኩሴ ሳይሆን እንደ ወዛደር ሆነው እንጨት እየተሸከሙ አሸዋ እየተሸከሙ ይህን ገዳም መስርተውታል። ብፁዕ አባታችን አቡነ አትናቴዎስ እኔ መቼም ስምን መላክ ያወጣዋል ነው የሚባለው የቀደመው አትናቴዎስ ናቸው። የቀደመው አትናቴዎስ ገዳማትን እየዞሩ በማነጽ በገዳማት ያሉ አባቶችን በማረጋጋትና ትልቁን ስራ በመስራት የሚታወቁት ቀዳማዊው አባታችን ብፁዕ አቡነ አትናቴዎስ ዘእስክንድርያ ማለት ነው። ልክ አቡነ አትናቴዎስ ዘኢትዮጵያ ያ ናቸው ብዬ ነው የምገልጻቸው። ብፁዕ አቡነ አትናቴዎስ ለእኔም ረጅም ጊዜ እንደገለጹልኝ በተለይ ከዚህ ገዳም ጋር የተሰናሰለ ትልቅ ህይወት አላቸው። እንደሚታወቀው በጾም ወራት መጥተው የሚያሳልፉት እዚህ ቦታ ነው። አብይ ጾም ፍልሰታም እዚህ ቦታ ነው የሚያሳልፉ። በዚያ ሁሉ ግን የጉባኤ ቤቱ በዋና አባት ሆኖ ነው ሁልጊዜ እኛ ለምንጠይቃቸው ነገር ቀዳሚው ነው። እንዲሁም በተለይ እኔ እዚህ ሀገረ ስብከት ስሄድ የሀይቁ መምህር አይቻቸዋለሁ። ምንድን ነው ችግራቸው? ሲጥሯቸው ብሎ ጠጠርቼ
ኩር ሊቀመይምራን አሉ ስረስኬጅ ሳቸው እንትን ማነው አስተዳደር ጉባኤ ሳይወሰንበት ካላቸው እንትን ክብር የተነሳ በኋላ ነው ያይበታለን በኋላ ነው ወስነዋለን ብለው የፈለግነው ነገር ይፈቅዳል። ይሄ ማለት ያላቸው ለዚህ ለጉባኤ ቤቱ ምን ያህል የባለቤትነት ስሜት እንደሚሰማቸው የሚያሳይ ጉዳይ ነው ማለት ነውና ብፁዕ አባታችን ለማሰልጠኛና ለትምህርት ቤት ያላቸው ትኩረት ከማንኛውም በላይ ነው። በሰው ላይ መስራት የሚወዱ አባት ምክራቸው የሚያረካ ሰው ሆኑ መማር ብቻ አይደለም ሰላማዊ ሆኑ ሰላም በሄራው ይሃብት ነው። ሰላም ከምንበላው እንጀራና ከምንጠጣው ውሃ ተለይቶ አይታየም። እዚህ የመጣችሁት የቀለም ትምህርት ለመማር ሳይሆን የቅድስና መልእክት ነው የትምህርት መልእክት ነው ሊሉት ስለተናገሩት ማለት ነው። ከዚህ መጣችሁ ሌላውንም ህይወታችሁን አስተካክላችሁ ሄዱ። ብትችሉ ሰው ታስተምራላችሁ ባችሉም ደግሞ ራሳችሁን ማስተማር ቀላል ነገር አይደለምና ራሳችሁን አስደስታችሁ ራሳችሁን አስተምራችሁ ለሚያስተምሩም ሰው እንቅፋት እንዳትሆኑ መንገር ሆናችሁ ፕሮግራም አመቻች መሆን አለባችሁ ይላሉ። በዚህ ወታ እየተገኙ ጾሙ እነዚህ ሲከሩ በተፋቆች መካከል እየተገኙ የሚሰጠውን ትምርት ተማሮቹ የሚበሉትን እንጀራ ማርዮት ገብተዋል። የእንጀራውን ፍረት መሳሳት ሌላ ነገር ስለማያገኙ እንጀራው እንዳይሳሳባቸው ሰው በስጋው ከተራበ በመንፈሱ መማር አይችልምና አደራችሁን ይላሉ። በቃ በሳምንት እዚህ ማርዮት እየገቡ እንጀራውን ሳይቀር አይተው ሄዱ ነበር። ከውጭ ሀገርም ወደ ኢትዮጵያ በገቡበት ጊዜ ቀዳሚ ተግባራቸውና ቀዳሚ ስራቸው ያደረጉት ጥንት የነበረውን ይህን ቀዳማዊውን ዩኒቨርሲቲ ወይም ቀዳማዊውን የትምህርት ማዕከል የነበረውን ይህን ትምህርት ቤት በልዩ ሁኔታ ማሳደግና ገዳሙንም በልዩ ሁኔታ ትናንት ወደ ነበረ ወደ ጥንት ታሪኩና ጥንት ህይወቱ መመለስ ነው አላማቸው። እሱ ስለነበር እንደመጡ ጉባኤ ቤቶችን ማቋቋም በላይ መምህር አካል ወልድ ጉባኤ ቤት ቦሩን አቋቁመዋል። እዚህም እንዲሁ የኛን ይህን ጉባኤ ቤት ትናንት የነበረው ብዙ ሊቃውንት ሲወለዱበት የነበረው አሁን አዲስ ወይም አዲስ የተጀመረ ጉባኤ አይደለም፣ ጥንት የነበረ የመጀመሪያው የኢትዮጵያ ትምህርት ቤት ነው። የትምህርት ቤት እንደሚታወቀው ከስምንት መቶ በላይ እንግዲህ ታላላቅ በቅድስናም በእውቀትም በሁለቱም ሙያ የበለጸጉ ታላላቅ ምሁራን የወጡበት እንደሚታወቀው ትምህርት ቤት የቆሎ ትምህርት ቤት ወይም የአብነት ትምህርት ቤት አንድ አይነት ትምህርት እንደ ሌሎች ትምህርት ቤቶች ዘመናዊ ትምህርት ቤት ወይም ሌሎች ትምህርት ቤቶች ላይ ትምህርት የሚሰጠው የእውቀት ትምህርት ብቻ ነው። እዚህ ቦታ ግን ሁለት አይነት ትምህርት ነው የሚሰጠው፣ የእውቀትም የህይወትም ትምህርት። ሰው በህይወት በቅድስና እግዚአብሔርን መስሎ መኖር እንዳለበት እውቀቱን በዚህ እየተማረ የእውቀት ባለቤት እየሆነ ከዚህ ጎን ደግሞ የህይወትም ባለቤት ሆኖ የሚገለጹ መምህራን የቤተ ክርስቲያን አባቶች የሚፈልቁበት ጉባኤ ቤት ነው። ይህም ከጥንት ጀምሮ አሁን ቅድም እንደተናገርኩት ታላላቅ ቅዱሳን አባቶቻችን እዚህ ጉባኤ ቤት ላይ እዚህ ታላቅ ገዳም ላይ በወላዲያ አይላፍ ታላቁ በአቡነ ኢየሱስ ሞዓ ሲፈልቅበትና ትልቅ የቅድስናና የእውቀት ምንጭ ሆኖ መላው ኢትዮጵያን በእውቀት ያበለጸገ በቅድስና ያከበረ ሰፊ ትምህርት ይሰጥበት የነበረ ታላላቅ ሊቃውንት የተገኙበት ጉባኤ ቤት ነው እና ያንን ማቋቋም እሳቸው ራሳቸውን በህይወት ታሪካቸው በተደጋጋሚ ይናገሩታል። አውሮፓ በሄዱበት ሰዓት ነው እንግዲህ ከአንድ ፕሮፌሰር እንግዲህ እሳቸው ሰፊ ታሪኩን ስለሚነግሯችሁ እሱ የሰሙትን እሳቸው ከሰሙበት ጊዜ ጀምሮ የእኛ ታሪክ እኮ ቀዳማዊ ነበር፣ ይህን ታሪክ መመለስ አለብኝ ብለው ከውጭ ወደ ውስጥ በመጡበት ሰዓት የመጀመሪያ ዓላማቸው ያደረጉት ይህን ጉባኤ ቤት ማቋቋም ነበረ። ለዚህም ነው እኔን ታይ ነገር አልነበረም። እሳቸውን ተማጥነው ወደዚህ እንዲመጡ አደረጉ። ከመጡ በኋላ እሳቸውም ያለውን የነበረውን ታሪክ በመምህር አካል ወልድ ጊዜ የነበረውን ሀገራዊ ታሪክ፣ ቤተክርስቲያናዊ ታሪክ ለሀገር ለቤተክርስቲያን ሲያደርግ የነበረውን መምህር አካል ወልድ ጉባኤ ያለውን በዝርዝር እንዲሰሙ አደረጉ። በዚህ ጊዜ ብፁዕ ቅዱስ ፓትርያርኩ አቡነ ጳውሎስ ይህን ታሪክ ተረድተው ለእሳቸውም ትእዛዝ አዘዋቸው ሄዱ። በጥናት ላይ ተመስርቶ ታሪኩ ተጠንቶ ይቅረብልኝ ብለው ሄዱ። አሁንም ብፁዕ አባታችን አቡነ አትናቴዎስ ይህን ታሪክ አስጠንተው አጥንተው ለብፁዕ ፓትርያርኩ አቀረቡ።
ሳቸውም ያንን ተመለከቱ። በዚህ መካከል ያው ሁለቱንም ባንድ ላይ ለማቋቋም እየደከሙ ነበርና ለጊዜው የሐይቅ ስቴፋኖስ አንድነት ጋዳምን ለማቋቋም መናን ለማስተባበር አንዳንድ ስራዎችን ለመስራት ውጪ ሄደው ነበርና በግንቦት ሲኖዶስ አልተገኙ። ግንቦት 21 የመቤታችን ያን ጊዜ ርክበ ካህናት እንደነበረ አባታችን ይነግሩናልና በዛ ጊዜ እሳቸው ባለመገኘታቸው አልቀረበም ሐሳቡ ሳይቀርብ ቀረ። ተመለሱ እና ሲጠይቁ እንደ ሌሎች ጉባኤያት ሐሳብ ተነስቶ ለነዛ አንዳንድ በጀትም ተበጅቶ እንደዚህ ሰሙና ይሄ ግን ተረስቶ ተዘንግቶ እንደቀረ ሰሙ። ብፁዕ ፓትርያርኩንም እሳቸውንም ጠየቁ። ያው በመላተ ጉባኤ መታየት ስላለበት እሳቸውም ምንም የሰሩት ስራ አልነበረም። አባታችን ያዘኑ ቆዩ ተረስቶ በመቅረቱና አሁን የጥቅምት ሲኖዶስ ላይ በመላተ ጉባኤው መካከል የተናገሩት ነገር በጣም የሚያስደንቅ ነው። ምንድነው ያሉት? ያን ጊዜ ገና ጉባኤው አጀንዳው ሲጀመር ከአጀንዳችን የሚቀድም አጀንዳ አለ። የመምህር አካል ወልድ ቤተ ጉባኤ ተረስቶ ተዘንግቶ ቀርቷል። ያ ሳይታይ ሌላ እንዳይታይ መንፈስ ቅዱስ በሚመራው በሲኖዶስ አምላክ ይህንን መላተ ጉባኤ ማጸናለሁ አሉ። ያው መላተ ጉባኤው ብፁዓን ሊቃነ ጳጳሳት በሰፊው ከተወያዩበት በኋላ ለአስር ደቀ መዛሙርት ለአንድ መምህር በጀት ተበጀተላቸው። እንግዲህ ከዚህ ጋር የነበረውን ከፍተኛ ጥረት ድካም ተመልከቱት። የሚያግዛቸው በጎናቸው ሆኖ የሚረዳቸው በሐሳብ እንኳን አልነበረም በጊዜው። ይህ እንዲህ እንዳለ እንግዲህ ወደ ሀገረ ስብከቱ መጥቶ ጉባኤ ቤቱ የገና ቤትም ስላልተሰራ ምንም ነገር ያው ምድረ በዳ ስለነበረ ለተወሰኑ ዓመታት በሀገረ ስብከት ትምህርቱ ሲሰጥ ቆየ። ደቀ መዛሙርቱም በዛ ተቀምጠው መምህሩን ከዚያ ሆነው የሀገረ ስብከት ሰራተኞችም ቢሮአቸውን ቤተ ጉባኤ አድርገው ማለት ነው አንድ የሚያስመሰግነው ሀገረ ስብከት። ይሄ እስከሚቋቋም እስከሚሰራ ድረስ ሀገረ ስብከት ትምህርቱ ሲሰጥ ቆየ። ከዛ በኋላ እንደው ደጋግ ምእመናንን አፈላልገው አንድ አቶ ምናስ የሚባል የቤተ ክርስቲያን ልጅ ደግሰው እነዚህ የምታዩቸውን ሁለት ክፍል የብሉይ ሐዲስ ትርጓሜ ቤት የሆኑ ዘንድ እነዚህን ስድስት ዶርሞች እዛ ጋር ያሉትን የመምህራን ማረፊያ አድርጎ አሰራላቸው። ከዛ በኋላ ከሀገረ ስብከት ወደዚህ መጥቶ ጉባኤው ቀጠለ ማለት ነውና እንግዲህ ለ86 ዘመን ተረስቶ ተዘንግቶ ሞቶ የነበረውን ጉባኤ እንደገና ነፍስ ዘርተው ያስነሱት ብፁዕ አባታችን አቡነ አትናቴዎስ ናቸው። እግዚአብሔር እድሜያቸውን ቢያረዝምልንና ይህም ገዳም የበለጠ እሳቸው ምሪያቸው ብዙ ነውና መልካም ደረጃ ላይ ደርሶ ምናምን ጸንቶ ለምቶ ቢያየው እድሜያቸውን እግዚአብሔር እንዲያረዝምልን እንፈልገው። ከዛ ውጭ ግን ለልማቱ ብዙ ጥረቶች አሉ። የህዝቡን እገዛ የተለያዩ ባለሙያ እገዛ ነው ማስተላለፍ። አንድ አመት ነው እኛን የሚቀድሙ። እሳቸው በ86 መጡ፣ እኛ በ85 መጣ። ከዛ ጀምሮ እንግዲህ ያው ይሄ ነው ተብሎ እውነት የአባታችን ጸባይ በዚህ ያህል ነው ተብሎ የሚለካ አይደለም፣ ከአቅም በላይ ነው። ምክንያቱም መልካም ምግባራቸው፣ መልካም ስራቸው፣ መልካም አቀራረባቸው ነው እኛንም ጭምር ጀምሮ እስካሁን ድረስ አብረን ያኖረን። እንግዲህ ወደ እሳቸው አሁን ወደ 29 አመት ነው የሆናቸው፣ እኛ ወደ 28 ሆኖናል ከእሳቸው ጋር ያለ ነው ማለት ነው። ከዛ በመቀጠል እንግዲህ የብፁዕ አባታችን አስተሳሰብ ከኔ ጋር እስካሁን ድረስ ይሄን ያህል ጊዜ ቆይታችኋል ልጆቼ፣ ከኔ በኋላ ግን መግቢያችሁ ወዴት ነው የሚሆነው? እናንተ ገዳም ትወዳላችሁ፣ እስከ ከዚህ ተደረሳችሁ ድረስ ወደፊት የምትኖሩበትን ቦታ ማዘጋጀት ያስፈልገኛል ነው። አዎ ይሄን ገዳም እኔ የመሰረትኩት ለሌላ አይደለም፣ ለእናንተ ለልጆቼ ማረፊያ ነው ብለው ከዛ በኋላ ወደ ኢየሩሳሌም ተመልሰው ይሄዳሉ። ከኢየሩሳሌም ሄደው ከመጡ በኋላ ትንሽ ገንዘብ ይዘው መጡ። በእውነት እንደው ጸበል ጠጥታችሁን ብትኖሩ ብለው ለመጀመሪያ ጊዜ 5 ክፍል ቤት የሰሩት ለእኛ ነው። 5 ክፍል ቤት ሰሩ። እኛም እንደው ይሄ ቤት እንዲህ ተሰርቶ ምን ላይ ነው የሚደርሰው? የእኛስ ቤት በምንድን ነው ወደፊት? ወይስ በሳር ቤት ነው የምንሰራው? አቅማችንስ ምንድን ነው እያልን በእውነት ለብዙ ጊዜ ቆይቷል ገዳሙ ቤት ተሰርቶበት ቢያንስ 1-2-3 ዓመት ቆየ።
ወደ 81 ዓመተ ምህረት ላይ በዛች ቤት ውስጥ ሰው ጀመርን ማሰባሰብ ሰው ጀመር ከዛ በኋላ እንደዛ እንዳል እንደዛ ይያለን እየተከዘ ነው ምን ኖረው አንድ ሱዲናይ ወደዚህ አገር እዚህ መጀመሪያ አንደኛው እና ነው ቄስ ደረጀ የሚባል ሰው ነበር እዚህ በመካነ ኢየሱስ የሚኖር ማለት ነው ከሱ ጋራ ይታደሩም እሱ እናተኛ ኦርቶዶክስ አይነበረ በኋላ ነው ወደዚህ አይገባው ማለት ነው ከዛ ከሳቸው ጋራ ይነጋገራል ሲነጋገር እነሱን ከተነጋገሩበት መንገድ ለማሰልጠኛው ነው ከማሰልጠኛው በመቀጠል ግን ይሄንን እርዳታ ያሰጣቸው በማሰልጠኛው በኩል ነው ይሄን ሰውዬ ግን እሱ ነው ያመጣው አመጣው መጣ ቦታውን አየ እኔም ጋራ ሄድን ወደ ገዳሙ የወንዱንም ገዳም አየ ሴቱንም ገዳም ተተመለከተ በኋላ ምን አይነት አስተያየት ሰጠ እኔ ብዙ አባታችን ወንድ ጠንካራ ነው በምንም በምንም መንገድ ሆኖ ገዳሙን ማጠናከር ይሰራል ብዙ ደግሞ ሰርተውላቸዋል እነሱ እነዚህ ሴቶች ግን ምንም ነገር የላቸው ብሎ አለ ከዛ በኋላ እኔ እንግዲህ አሁን ሄጄ በሱዲን ሀገር ነጠላይን አንጥፌ ለሴቱ ገዳም እርዳታ አመጣለሁ እሺ ብለን ይሄንን ተቀብለን እውነት አልመሰለንም እኛ እውነትም ያ ሰው አምጥቶ የምታዩት ያያችሁት የሴቶች ገዳም የነበረው ክፍል የእጅ ስራ ክፍሉ የሲንጀር ክፍሉ ይሄ ሁሉ በእግዚአብሔር ኃይል ይሄ ሁሉ ፍራ ተሰራ አው ከዛ ምርዳታ እየተሰጠ ማለት ነው ከዛ ውጭ ያለው ግን የውስጥ ውስጡ ስራው ግን ጠቅላላ አባታችን ድጎማ ነው እና ህይወት የመፍጠር ወደ አንድነት ወደ አንድነት ገዳምነቱ የማመለስ ስራ አጠንክረው ሰርተዋል ብዙነታቸው ብዙ አባታችን ማናቸው የብዙነታቸው የህይወት ታሪክ እንዲሁ እንዳነብሉ እንደበኛ እንደበት መግለጽ ማበላሽት እንዳይሆን ሰጋለሁ ነገር ግን ምናውቀው ነው ያለው ብዙነታቸው ሁልጊዜ ዘወትር ከሰራተኛው ቀድሞ ቢሮ ይገባሉ ያለ መሰልች ዘወትር ማለት ነው ዘግይተው ደግሞ ይወጣሉ የሚሰሯቸው የፕላን ስራዎች አሉ በልማት እጅ በጣም ትጋት አላቸው አቋርጠው አያውቁም አሁን 91 አመታቸው ይሄን ያህል ዘመን ወደዚህ ወደ ታላቁ የክብር ማረግ ወደ ጵጵስና ከመጡበት ጊዜ ጀምሮ ሁልጊዜ ፕላን ከጃቸው አይጠፋም ያንን ሲያስፈጽሙ ያንን ሲያስገነቡ ያንን ሲያከናውኑ ነው የሚውሉት ቢሮአቸው ቁጭ ብለው በስልክ አብዛኛዎቹ ግንባታዎች የሚከናወኑት መሐንዲሶቹ ኢንጂነሮቹ ማጥራት አልሆን ሲል ደግሞ ተነስተው ዘውተው ድረስ በመሄድ እንደዚህ አድርገው ነው አባታችን ሲሰሩ ቆዩትና ይሄ ነው ብሎ ለመግለጽ አባታችን እንድካም ማጥራት ሰውነት ለመናገር እግዚአብሔር በሚያውቀው ከልብ በመነጨ ስሜት ነው ያቸው ወደር የላቸው ምሳሌ ማናገኝ ይላቸው እጅግ በጣም ልዩ ፍቅር ለሰራተኞቻቸው አላቸው ሰው አክባሪ ናቸው ቁጥብ ናቸው ለመናገር ይዘገያሉ ለመስራት ግን ይፈጥናሉ ሰው አባታችን ብዙ አይናገሩም ብዙ ሰርተው የሚገኙ ይህን ያለንበትን ቢሮ ሲሰሩ እዚህ ቁጭ ብለው በስልክ ዋጋ ይጠይቃል ሂዶ ዋጋ ሳንከፍል ነው የሚልኩላቸው ኮንስትራክሽን እቃ ያላቸው ሰዎች በጣም ያምኗቸዋል ሲኖራቸው ነው የሚከፍሏቸው እና አባታችን ይሄ ናቸው በጣም ታጋሽ ደግ ክፉ ነገር ካንደበታቸው የማይወጣ ከመናገር ይልቅ ደግሞ ዝምታን የሚመርጡ ናቸው አባታችንና ብዙ ጊዜ አባታችን የሚያስቡትም የሚጨነቁትም የሚሰሩትም የገዳማትን ስራ ነው ብዙ ጊዜ ገዳማዊ ህይወት በህይወታቸው ውስጥ ረጅም ዘመን ያለፉበት በመሆኑ መነኮሳትንም በመንከር ቦታችሁ ገዳም ነው በማለት ለገዳማቱ ደንብ በማርቀቅ ለገዳማቱ ልማት በማልማት ይሄ ጎደላችሁ በማለት ደመወዛቸውን ጭምር አሁን የሐይቅ አቡነ ኢየሱስ ካህናት ማሰልጠኛ ድሮ መቀሌ ነበር የምንሰለጥነው ከዛ ወደዚህ ሲያመጡት መነሻ ያደረጉት የራሳቸውን ደመወዝ አጠራቅሞ 30 ሺህ ብር መነሻ ሰጥተው ነው ካህናት ማሰልጠኛውን የሰሩት ራሳቸውን ጭት ተሸክመው እንደመታደል በአጋጣሚ ገና መጀመሪያ ሲመጡ ጀምሮ እኔ አለሁኝ በዚህ ሀገረ ስብከት በዚህ ከተማ ነበርኩኝ በጣም ወነቱን ለመናገር
ያው የተሻለንን ይhall የቻልነውን ይhall ስሜታችን ለመግለጽ ያክል ነው እንጂ ብፁዕ አባታችን ለመግለጽኛ አቅሙ አይፈቅድልንም። ትልቅ ስራ ለመስራት የታደሉ ከእግዚአብሔር የተላኩ ታላቅ አባት ናቸው። ከቅድስት ሀገር ኢየሩሳሌም ወደዚህ ከመጡ ጊዜ ጀምሮ በዚያ ሲሰሩ የነበሩትን ተመክሩ ባጠቃላይ ብፁዕ አባታችን ለኛ እንደ ሐላፊ እንደ አለቃችን ሳይሆን እንደ መልካም አባት ናቸው። መልካም አባት አስተዳደግን አያያዝን እንደሚያውቅ መልካም አባት ናቸው። ወለቱን ለመናገር እኛ ቆጣ ስንል እንኳን እንደ አለቃ እንደ ባለስልጣን ነው አይቆጡም። ተሰምቷቸው ነው ከበስተጀርባ ተጎድተው ነው ብለው ነውና ብፁዕ አባታችን ከሌላ ለየት ያለ ባህሪ ያላቸው በጣም ጥሩ ስብዕና ያላቸው በጣም አስተዋይ ደግ አባት ናቸው። እግዚአብሔር ረድቷቸዋል። በእውነቱ አሁን ባለን አይጉረስብከት አሁን ብዙ አባታችን ስራቸው ነው የሚናገረው እንጂ እኔ ሰርቻለሁ ብለው አይናገሩም። ስራቸው ግን በጣም ግዙፍ የሆነ ስራ ነው። ሃይቅን ያክል ለብዙ ዘመናት ተዘግቶ የኖረ ማንንም ሊሰራው አይችልም ተብሎ ሲታሰብ የነበረው እሳቸው ግን እግዚአብሔር ፈቅዶላቸው ማሰልጠኛው የጉባኤ ቤቱ ብዙ መናገር አንድነት ገዳሙን የሴቶችንም የአባቶችንም የእናቶችንም ልዩ ሁኔታ ነው ያዋይታችሁታል። እንደገና ደግሞ ከ80 አመት በላይ ተዘግቶ የነበረው የአካለወል የመምህር አካለወል ጉባኤ ቦሩ ያን ታላቅ ግዙፍ በአባይ ነቅድስ ታርሴማ ቅዱስ ቂርቆስ ልዩ ልዩ ገዳማትና አድባራት መልካስ ይዘዋል። ትልቅ ስራ ሰርተዋል። የተጠቀሙበት ለከሌ አርገው ሳይሉ ለቤተ እግዚአብሔር አሁንም ቢሆን ይሄ አሁንም ቢሆን ይሄ ትምህርት ቤት ጀምረው አይምሮቸው ረፍታቷል። እና በአባይም ሆነ አቃጠለኝ ሽማግሌ ነኝ ደከመኝ አላት። ሁሉ ጊዜ መከራቸው እያዩ እንደተመላለሱ ይኸው ሲታመሙና አቅም ሲያጡ ብቻ ቦታውን ተውት እንጂ አባይም ላይ ቀላል አሳዋጽኦ አይደለም ያደረጉት ማለት ነው። አንብበናልም ሰምተናልም በእድሜም ብዙ አስተምሮናልና በጣም ትልቅ አባት ናቸውና በጣም ብዙ አባቶች ሳና ሳያመልጧቸው አሁንም ከሳቸው ጋር ቢችሉ የተወሰነ ቀን ቢያሳልፉ መልጣሉ። በቃ የተወሰነ ቀን በከሳቸው ጋር ቢያሳልፉ መልጣሉ። የኔ ገባ ቤተ ክርስቲያን በዚህ አይነት መልኩ ነው ልትቆይም ይችላል። እናፍቃለን። ቀላል ነገር አይደለም አባታችን አቡነ አትናቴዎስ ነገርና በዚህ አይነት መልኩ ቢሆን በጣም ደስ ይለኛል። እንጂ በጣም በሚገርም ማለት ነው እኔ ባይኔ አይቻለሁ ሲሸከሙ እንጨት እንደዚህ በጣም የወለዱ ስራዎችን ሰርተዋል። በሰዎች ላይ የሰሩትን ነገር በቃ ይወድቀዋል ምትላቸውን ሰዎች አንስተው እነሱ እንዲሰሩና እንዲፈጽሙ አድርገው በጣም በትልቅ አቅም ሰዎችን ሲያቆዩበትን ሁኔታ አይቻለሁ በየው ዘመኔ። እና በጣም ይገርማል። አንደኔ ጊዜ በቃ በጣም ነው ብዙ ነገሮች የሚናፍቁኝ። ከተወሰነ አመት ወዲህ ግን ኖርማሊ እኔ በራሴ ብዙ ጊዜ አላወራቸውም በቃ ብዙ ጊዜ ቀልብ ያለዋላቸው በጣም ከመጓጓት የተነሳ አንዳንድ ጊዜ አሁን ለመስማት ሲቸገሩ ሲጨነቁ ምናምን ሳይ በቃ ኖርማሊ እንደ ወይ በጽፌ ያቀርብላቸዋለሁ ወይ በሰዎች እንዲነገራቸው አደርጋለሁ እንጂ እና በዛ መጠን ትልቅ አባት ናቸው። በጣም ትልቅ የሚያስቡ አባት ናቸው። በእያንዳንዳችን ህይወት ውስጥ አሉ ይኖራሉ። በጸሎትም በሐሳብም መቼም ቢሆን እለት እለት በእንቅስቃሴ ሁሉ ያሉ የት እንደሚሄደው ምንድን ነው የሚሰራው አጠገባቸው በሌለው ጊዜ እያንዳንዷ መረጃ አላቸው። የሚገርም ነው። መረጃ እንዴት ከማን እንደሚያገኙ እንዴት እንደሚጠይቁ በምን አጀንዳም እንደሚዘጋጁ ምን ያህል ማስታወሻ ይዛሉ የሚገርመኛል። የማይረሱት ነገር በጣም ብዙ ነው። መምህር አሁን ስለአንተ ኖርማሊ እንግዲህ ስለ መምህር ሳያሉ ድንገት በሁለት ቀን ወይ በአንድ ቀን ሳያስቡ ያውቁ አይምሰል እና ልጆቻቸውን ሁሉም የሚያስቧቸውን ይሰራሉ የሚሏቸውን ሰዎች ሳያስቡ ሳይጸልዩም ሳያስቡም ውሎ አያውቁም። እና በእርግጠኝነት በቃ ድንገት ብትደውል ወይም ደግሞ አንድ ነገር ብታደርግ በመረጃም ሁሉ ነገሮቻችን ቅርብ ናቸው። እና በጣም ትልቅ አባት ናቸው። የሁላችንም አባት ናቸው። የቤተ ክርስቲያን ታላቅ አባት ናቸው። ልማቶች የሚሳኩላቸው ታላቅ አባት ናቸው። በሀገረ ስብከቱንም በማስተዳደርም በኩል ቢሆን በጥበብ በትህትና ምንም ድምፅ ሳያሰሙ ሀገረ ስብከቱን ያሉ ምእመናንን በአግባቡ እያገለገሉ ያሉ ታላቅ አባት ናቸው። ሀይቅን ብንወስድ ገና ከጅምሩ ከጥንት ጀምሮ ሀይቅ እስጢፋኖስን ብዙ የደከሙበት ብዙ የለፉበት መከራቸውን ያዩበት ነው። ራሳቸው
ያለሙ ዛሚለሙ ለማቶችን በሙሉ የጉልበት ስራ ሳይቀር እየሰሩ አራ የሚሆኑ ላሉት መነኮሳት በገዳሙ ላሉት መነኮሳት አራ በመሆን ይሄንን ገዳም ታላቅ ገዳም እንዲሆን ያደረጉ የለማት አርበኛ አባት ናቸው። ጸሎታቸውም በጸሎት በተለይ አብይ ጾምን ሙሉን እዛ ነው የሚያሳልፉት። በጸሎትም በስራም ጭምር አንዱን ብቻ እንኳን አይደለም ሁለቱንም አስተባብረው ገዳሙንም ይያለሙ በጸሎት ደግሞ ምእመናንን እየተበቁ የሚኖሩ ታላቅ አባት ናቸው። እሱም ብቻ አይደለም በዚህ አሁን በእርግና ዘመናቸው ቦረና መካነ ሰላም ያለውን ያባይ ገዳምን መከራቸውን አይተው በታላቁ ያለሙ ትልቅ አባት ናቸው። ያስከለሉት እንዲከበር ያደረጉት ሰፊ መሬት ነው። እዛ በረሃ ላይ ጭራሽ ማይታሰብ እንደዚህ ይለማል ተብሎ ማይታሰብን ቦታ እርሜ ገፋ ሳይሉ በአግባቡ እንዲለማ ያደረጉ ምእመናን ያስተባበሩ እዚህ ሀገረ ስብከቱ ላይ ብቻ ያሉት ምእመናን ሳይሆን በመላ ኢትዮጵያ ያሉትን ከውጭም ጭምር ያስተባበሩ የምእመናን ኪስ ሳይጎዳ ውጮችን ጭምር ውጭ ያሉ ልጆቻቸውን ጭምር ያስተባበሩ ሰፊ ለማስራ እየሰሩ ያሉ ታላቅ አባት ናቸው። ቢያንስ ቁጭ ብለው ሲያማክሩ እንኳን ብዙ ነገር ሊያደርጉ ይችላሉ ይያስባሉ። እና በጣም አስበው የሚያስቡት ነገር በጣም በቃ የሚገርም ነገር የሚገርም ሳይንስ ስለ ሳይንስ የሚገርም ሳይንስ እኔውም በሙያዬ የሚገርም ስለ የሚገርም ሳይንስ እንደማላ ከኛ አልፎ በዛ ስለዛ ሳይንስ ኢንተርፕሬት የሚያደርጉት ነገር ይገርማል። ሲምፕል የተረዱበት ነገር ስለ ህግ ስለ አጠቃላይ ጉዳይ ስለ ህክምና ሲሪየስ ሳይንሶች ሁሉ የተረዱበትና የሚገልጹበት ነገር ኖርማሊ ሰዋዊ አይደለም። ስለዚህ የመንፈስ ቅዱስ ስራ እሳቸው ላይ ብዙ ይሰራል። ብዙ ያሉና ብዙ ነገሮች እውን ሲሆኑ ያሉ ቤተክርስቲያኗን ሰሩ በጥሩ ሁኔታ ሰሩና ፎቅ ነው ከታች ምድር ቤቱን በሙሉ ፉካ የምንወሰዱ አስከሬን እየገባ የሚመረግበት እንደዚህ እንደሚሰራው እዚህን እዚህ ሰራ ያለ ይሄ እንደዚያ እየተረገ ተሰራ። አዎ ብዙም አልሞቱ የሞቱት እዚያው ገብተዋል። ለምልክት ያህሉ ሳይኖሩ አይቀሩም ምን ያህል እንደሆነ እንጂ እዚያ በኋላ ያንን አደረጉ። አዎ እዚያ ቅጦ ምን ነበረ ያን ቤት አሰሩ። ጥሩ ቤተ ክርስቲያን ናት። ሴቶቹ እንደ ልባቸው ቤተክርስቲያን ተሰራላቸው። ታቦትም ወጣላቸው ተከበረላቸው። እዚያው ከእንትኑ ጋር በጣም ይህን ትልቅ ስራ ይህንን ሰርተዋል። የካህናት ማሰልጠኛ ደግሞ በኋላ ደግሞ ማሰልጠኛ ብለው ደግሞ ሰይኖ ሰርተዋል። ይህንን በጣም የጎላ ነው። እሱንማ እኔ ነኝ የጎበኙ ለት ቦሩ ስላሴ ነው። ያ ከተዘጋ ከስንት አመታት በኋላ ከፍተው አሁን ብሉያት ሐዲሳት በሰፊው የሚሰጡበት ነው። በተጨማሪ ደግሞ መካነ ሰላም ቦረና አካባቢ ደግሞ ወደ 400 ሄክታር በላይ
መሬት በመቀበል እዛ ላይ ትልቅ ገዳም መስርተው የተክስቲያኑን አሰርተው በልማት ራሱን እንዲችል አድርገው ከሃይቅ ስጢፋኖስ ከናቶሽ ገዳም ጋራ ባስተዳደር እንዲያያዝ አድርገው ይሄንን አቋቁመዋል። እንዲሁ ሌላው ያው እንደምናውቀው የሀገረ ስብከቱ ጽፈት ቤት በዘመናዊ መንገድ ተገንብቷል። ኮምበልሻ ላይ በጣም በሰፊው የህፃናት ማሳደጊያ ቦታችን እንዳይወረስ ሰና ለማበት ከቀረን መንግስት ይወስደዋል። ስለዚህ ስራው እንዳይቋረጥ የድሆች ልጆችን የሞታን ወላጆቻቸውን ያጡ ልጆችን በመሰብሰብ ስራውን ለማስቀጠር ትልቅ ግንባታ እየገነቡ ነው። እና እነሄን የመሳሰሉ ዘመን ተሻጋሪ ስራዎችን በመስራት ላይ ያሉ አባታችን ናቸው። ብዙ የሰሩ ናቸው። አሁን በዚህም ማዚም በኋላ እዚ በከፈፍሩዝ በዚያ በውይይቱም ጊዜ እንጣላለን ያስታራቂም ነበር። አዚያ እዚህ ከውይይቱ ላይ በጣም ያስቅነ የልጆችም ስራ ይመስል ነበር። በተለይ የምንጣላን የናሙ ነገር ይማ ነበር ነው አስተራቂ ሚጣሉ ሊጣሉ የሚገቡ ሰዎች አስተራቂ ሆኖ አሁን ሊቀስልጣናት በጣም እንትም ብለው እኛን አስተራቂ ሆኖ ነበር። እና ብፁዕ አቡነ አትናቴዎስ ናቸው ያን ጊዜ ይሄንን ሁለቱንም እንደው ሶስቱን የመጀመሪያው እኔን ለማግኘት ፈልገው የተለያየ ፎቅ ነበር የተቀመጠው ተከለለን እነሱ በዚህ እንዳይሄዱ እነዚህ አህይወት እንደው እግዚአብሔር እኮ በዚህ መካከል እንኳን ሊኖር ቀርቶ ጣልቶ ሁሩ ሩጉማን የሚያሰይ ነው እንጂ እንኳን እግዚአብሔር በዚያ መካከል ሊገኝና የነሱ መውጫ ለብቻ ነበር የኛ መውጫ ለብቻ ነበር የነበራቸው ፍቅር ያን ጊዜ የተክሲያኒቱን አንድ ለማድረግ የደከሙ ድጋም ትልቅ ድካም ነው የነበረው። እና ቢጨንቃቸው የደጃይ ከበደ ልጅ ካሳ ከበደ የሚባል ላኩ እሱ ነበር አስተናባሪ ምናምን አሁን ኤልያስን ፈልግ ነበር ባካ ገናኘኝ እና እንደዚህ ብለው ነበር እንዲላቀ አይ ደሞ ይሄማ የራስ ካሳ ነገር ይመጣብናል የራስ ካሳ ነኝ እንትን እነሱን ተለይቼ ከሳቹን ባነጋግር እንደ ክደት ይሆንብኛል ነው ወዳቸው ነበር ወዱ ነበር ባላገኛቸውና አፍቀው ነበር ነገር ግን አልችልም አልኩት። እና በእውነት ብዙውን አሁን አዚ ስለሳቸው በኢየሩሳሌም የሆነውን ሁሉ በጣም በሌላ ጊዜ እንትን ምን ነው ይሻላል ጥቂቶች ናቸው ርሳና አበው የሚባሉት በደውየም በሞትም እየጎደሉ ያሉበት ዘመን ላይ ያሉ ብርቅ የሆኑ አባታችን ናቸው። ሌላው እንደው በእውነት ህይወታቸው ለኔና እኔን ለመሰልን ሰዎች እጅግ አስተማሪ ነው። ትግስተኛ ናቸው። እንደመጣላቸው የሚናገሩ አባት አይደሉም። አንድ ሰው ጣነ ሞገር ለማድረግ ክብሪቲ ለማድረግ አስቦ ቅኔውን ቆጥሮ እንደሚያደርግ ሁሉ እሳቸው ያስቀይማል አያስቀይምም ብለው አስበው እንደ ቅኔ ቆጥረው የሚናገሩ አባት ናቸው። በስራ ብዙ የሚያስቆጡ ነገሮች ይኖራሉ። እንደምናውቀው ሁላችንም በአቅማችን ባለንበት የሚያስቆጡ ገብቶንም ይሁን ሳይገባን የምንቆጣባቸው ነገሮች ይኖራሉ። በዚህን ጊዜ እላፊ ቃል ልናገር የምችልበት ብዙ አጋጣሚ አለ። የተናገርኩበትም እንደ ሰው ሰውኛው። እሳቸው ግን የቱንም ያህል የሚያስቀይሙ ነገሮች ቢገጥሟቸውም ቁጣቸውን ሰውረው አሸንፈው መንግለጽ ያለባቸውን ቁም ነገር ግን ሳይገልጹ ያልፉ። መጀመሪያ እንዲያው መምህር ክፍሌን የተማሩት መምህር ካህሊ አቋቋሙን ዜማውን የሚባል መምህር መጽሐፉን ከመምህር ክፍሌን የነበሩት ከዚያ በኋላ ወደዚህ
መተው ወደ ኢየሩሳሌም ከተላኩ በኋላ በጣም ብዙ ስራ የሰሩ ናቸው የሚያባት ሲሾሙን ብቻቸው ነው የተሾሙት እንደውቃለሁ እያንዳንዱ 10 ወይም 20 30 16 የሆነ ነው የተሾመው አይደል ሳቸው ብቻቸው ነው የሾሙናቸው ደግሞ ስንሾማቸው የት ነው የተሾሙት ቅድስት ማርያም